እንኳን አደረሳችሁ። በመጀመሪያ አንዲት አጭር ግጥም አለችኝ። እሷን ግጥም እንደሚከተለው አቀርባለሁ ማለት ነው። የግጥሜ ርዕስ ሁለቱ መሶቦች ይላል። አንደኛው ጌጠኛ፣ ሌላኛው ቀዳዳ፣ አንደኛው ከሳሎን ሁለተኛው ጓዳ። የሳሎኑ ለብሶ ሲታይ ተኮፍሶ፣ የጓዳው በጓዳ ሳያየው እንግዳ። ዘመን ተቆጠረ የሳሎኑ መሶብ ልብስ እየቀየረ፣ በብዙ ቀለማት እንዲያሸብርቆ፣ በገባ በወጣ በሁሉ ተደንቆ። መሶበ ወርቅ የሚል ስያሜን አግኝቶ፣ ከቤቱ ዕቃ መሃል የሚታየው ጎልቶ። ድንገት ባሳቻ ቀን እንግዳ መጥቶ፣ ልብሱን ተነሳና የዛ የሳሎኑ የከበረ መሶብ ሲነሳ ክዳኑ። ቢሎኖ ተገኘ የመብራት የውሃ የተከፈለበት ይላል። እስኪ ለጌታ ክብር አጨብጭቡ። በመጀመሪያ ለመታወቂያ ያክል አንድ ማስታወቂያ ልበልላችሁና ከዛን ወደ ዜናዎች ይገባለሁ። ኢየሱስ ያድናል ጠቅላላ ሆስፒታል ይሰኛል። አሜን ነው። ለመዳን መሻቶ ምላሽ ተገኘ በኢየሱስ ያድናል ጠቅላላ ሆስፒታል። መዳንና መገረዝ ይፈልጋሉ? እንግዲያውኑስ ወደ ኢየሱስ ያድናል ጠቅላላ ሆስፒታል ይምጡ። በሆስፒታላችን በሚሰጠው አገልግሎት ይደሰታሉ፣ ይረካሉ። ለግርዣው አይጨነቁ ብለውኖታል። በሮሜ 2:29 መሰረት ከመንፈስ የሆነውን የልብ መገረዝ እናደርጋለን። ለመድኃኒቱ አይጨነቁ። ኤክስፓየር ዴት በማያውቀው እምነት መድኃኒታችን ሙሉ ለሙሉ ከበሽታው እንፈውሶታለን። መድኃኒታችን እምነት ሳይድ ኢፌክት ኦቨርዶስ ኢንፌክሽን ስለሌለው ባስፈለገው ሰዓት እዚህ መጥተው መዋጥ ይችላሉ። 24 ሰዓት የአምቡላንስ አገልግሎት ከተሟላ የመኝታ ስፍራ ጋር ውጡ ውጡ አያሰኙትም። ኢየሱስ ያድናል፣ ይለያል። አድራሻ አልተጠቀሰም ብለው እየከሰሱን ነው። አድራሻችን ሐዋርያት ሥራ ሕንፃ አራተኛ ፎቅ ቢሮ ቁጥር 12 ላይ ያገኙታል። አሁን ደግሞ ስፖንሰራችን የበጉ ደም ሳሙና ነው። ባይወለድ የበጉ ደም ባልኖረ ነበር። ስለተወለደልን ግን ይህ በሕይወታችን ሆኗል። ክብር ለኢየሱስ ይሁን። ኃጢአትና ክፋት ጉዱ ፈላ። ተመርምሮ 100% የማጥራት ብቃት ያለው በጌታ ኃላፊነቱ የተወሰነ የአብ ኩባንያ ተመርቶ በገበያ ላይ የዋለው ድንቅ ሳሙና የበጉ ደም ሳሙና በምሕረትና በቅድስና ሚኔራል የበለጸገ ቢፈልጉ ለሰውነት ቢፈልጉ ለሕይወቶ ጥራት የሚጨነቅ ምርጥ ሳሙና የበጉ ደም ሳሙና ከመርገምና ከኃጢአት የጸዳ ባለመፍትሄ ሳሙና የበጉ ደም ሳሙና ጉዱ ፈላ ተያዘ የሥጋ ሥራ በበጉ ደም ሳሙና በመንፈስ ፍሬ የበጉ ደም ሳሙና የንጽህና አውራ። አድራሻችን አንደኛ ጴጥሮስ ላይ ያገኙታል። አሁን ደግሞ ወደ ዜናዎቻችን እናልፋለን። ዜናዎቻችን አሁን የሚያጠነጥነው በዘጸአት ላይ ይሆናል ማለት ነው። እስኪ ዘጸአትን የምታውቁ እንዲህ ይላል ዜናው፣ የእግዚአብሔር መራሹ ጦር በአንበጣ በእንቁራሪትና በጓጉንቸር ባደረጉት የአየር ጥቃትና ድብደባ የግብፅን ምድር እንዳልነበረ አድርገውታል። ፈርዖንንም ሀፍረት አከናንበውታል። በተለይ እነዚህ ደካማ ፍጥረታቶች ለአብ ጦርነት በመዋላቸው ደስታን ሲፈጥርላቸው በብዙ በሚቆጠሩ ተመልካቾችም አድናቆት አቅርበውላቸዋል። አንዳንድ የዓይን እማኞች ጦርነትና ድብደባው በግብፅ ላይ ተጠናክሮ እንደሚቀጥል ሲገልጹ፣ ስለ ጦርነቱ የተጠየቁት የመከላከያ ሚኒስትር ሚካኤል ፈርዖን ልቀቅ የተባለውን የእስራኤልን ሕዝብ ካለቀቀ ጦርነቱና ድብደባው በግብፅና በፈርዖን ላይ ተጠናክሮ ይቀጥላል ብለዋል። ጦርነቱ እየተደረገ የሚገኘው ለ400 ዓመት በባርነት ለተገዙት ለእስራኤላውያን ሲሆን መጠሪያውም ዘጸአት ወይም ሽግግር እንደሆነ ተገልጿል ሲል ሪፖርተራችን ሙሴ ከዘጸአት ዘግቧል። ከጊዜ ወደ ጊዜ እየጨመረ የመጣው የመኪና አደጋን መቀነስ እንደሚቻል ተገለጸ። ይህንን አስመልክቶ ሪፖርተራችን ፍሬዎት እንደሚከተለው ታቀርበዋለች።
በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣው የመኪና አደጋ በሰውና በንብረት ላይ አደጋ ያስከተለ ይገኛል። ይህንን ማስመልክቶ የመንገድና ትራንስፖርት ባለስልጣን ይህንን አደጋ ለመከላከል ሹፌሮች ሰፋ ያለውን ድርሻ ቢይዙም ተሳፋሪዎች ግን ይህንን አደጋ ለመቀነስ እንደሚችሉ ጥናት ተደርጎበታል። ጥናቱም እንደሚያመለክተው ብዙ ተሳፋሪዎች በህይወታቸውና በንብረታቸው ላይ አደጋ እየደረሰባቸው ያለው ሁሉ ነገራቸውን ለእግዚአብሔር አድራ ባለመስጠታቸው እንደሆነ ተደርሶበታል። የትራንስፖርት ባለስልጣን ልዩ ተጠሪ የሆኑት ቅዱስ ኢየሱስ ለእግዚአብሔር አደራ አሳልፎ መስጠት እንዳለባቸው በመግለጽ ነገር ግን ይህንን በማያደርጉ ላይ የመንገድና ትራንስፖርት ባለስልጣን ተጠያቂ እንደማይሆን ገልጿል ሲል ሪፖርተራችን ዳዊት ምዕራፍ 37 ከቁጥር 5 ማዞሪያ ዘግቧል። አሁን ወደ መጨረሻዎቻችን ዜናዎች ተቃርበናል። ወንጀል ንከላከል ከፈሪሳውያን አሸባሪ ፓርቲ ሆነ ለብዙ ዘመናት ቤተክርስቲያንን ሲያቃጥል የነበረ ጳውሎስ የተባለ ግለሰብ እንደ ልማዱ ቤተክርስቲያንን ሊያቃጥል ሲሄድ መንገድ ጥሶ ስለተገኘ በትራፊክ ቁጥጥር ስር ወደቀ። ሪፖርተራችን ሉቃስን ጠቅሶ 24 ስራ እንደዘገበው ከሆነ ይህ ሰው መንገድ መጣሱ ብቻ ሳይሆን እየሄደ የነበረው ቤተክርስቲያንን ሊያቃጥል በመሆኑ ትክክለኛውን መንገድ እንዲይዝ በደማስቆ ዩኒቨርሲቲ በመምህር ሐናንያ ልዩ ትምህርት ተሰጥቶታል። በመጨረሻም ትራፊክ ፖሊስ የሆኑት ቅዱስ ኢየሱስ ማንኛውም ወንጀለኛ ትክክለኛውን መንገድ እንዲይዝ ፍቅርን በጥሩ ሁኔታ እንደሚሰጣቸውና ለመንግስቱ በቂ እንደሚያደርጋቸው ተገልጿል። ወደ መጨረሻው የስፖርት ዜና ያልፋለሁ። የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን የድልን ሩጫ እንሮጣለን በሚል መሪ ቃል በዕብራውያን 12 ከተማ የኦሎምፒክ ቀን ተከበረ። በዕለቱም የሩጫ ውድድር የተደረገ ሲሆን ሻለቃ አትሌት ሐዋርያው ጳውሎስ በጽድቅ ሰዓት በቅድስና ደቂቃ ውድድሩን በአንደኝነት በመፈጸም የዓለምንና የኦሎምፒክን ሪከርድ ሰብሯል። በዕለቱም አብሮት ሲወዳደር የነበረው አትሌት ሻለቃ ዴማስ ውድድሩን በገዛ ፍቃዱ አቋርጦ ወጥቷል። በመጨረሻም ስለ ድሉ የተጠየቀው አትሌት ሻለቃ ሐዋርያው ጳውሎስ እኔ በሕይወት ያለውን ሩጫ ጨርሻለሁ፣ አሁን ተራው ለሌሎች ሯጮች አስረክቤያለሁ፣ ስለዚህ ሯጮች ከፊታችሁ ያለውን ሩጫ በትዕግስት ልትሮጡ ይገባል በማለት አስተያየቱን ሰጥቷል ሲል ሪፖርተራችን ሁለተኛ ጢሞቴዎስ ከምዕራፍ 4 ከቁጥር 7 ማዞሪያ ዘግቧል። እንግዲህ ዜናዎቻችን እኚህ ነበሩ። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ። መልካም በዓል ይሁንላችሁ። መልካም ጊዜ። ተባረኩ።